በማይተኛበት ዘመን ዓይንን መክደን በማይታሰብበት በውሃ ላይ በውድቅት ይኬዳል። ወጀቡን ቢያዩ ሲያስገመግብ ልብ ያረዳል። ለዚህ ነው የደፈርነው በሰልፍ መሃል የተኛ ነው። ተደብቄብህ አለፍኩኝ፣ ተሸሽጌብህ አመለጥኩኝ፣ ተከልዬብህ አረፍኩኝ። በማይተኛበት ዘመን ዓይንን መክደን በማይታሰብበት ሸለብ ብሎ ማረፍ በማይሞከርበት ዘመን ደፈርኩ። አንተ አለህልኝ ብዬ ደፍሬ አንቀላፋሁ። እንቅልፍን ጠገብኩ፣ ሽፋሽፍቶቼ እረፍትን ወደዱ። አንተ ና ካልክ በውሃ ላይ በውድቅት ይኬዳል። ና ብለህ እኔ አንተን አይቼ አንተን አምኜ ጉዞ ጀምሬ እንዴት ሰምጣለሁ? ብቻ ዓይኔን አላንሳ እንጂ ከአንተ ላይ አንተን እያየ ጉዞን ለጀመረ ከአንተ ዓይኑን አያንሳ እንጂ በየትም ሄድ ያልፋል፣ አንተ ካሰብክበት ይደርሳል። ዓይንን ከአንተ ላይ ያነሱለት ነው መፍራት። ወጀቡን ቢያዩ ሲያስገመግብ ልብ ያረዳል፣ በውሽንፍሩ ይዋሻል፣ የእግዚአብሔርን ኃያል ጥበቃ ያስረሳል። ማን ሊያድን ብሎ ይዝታል፣ ባለቤቱ ማን እንደሆነ ረስቶ እንደ ጀግና እያስገመገመ ወየው ሰጠንኩ ያሰኛል። ይዞ እንደሚሄድ እያንገዳገደ ተስፋ ያስቆርጣል። መጠንቀቅ ዓይንን ና ካለው ጌታ ላይ ላለማንሳት። ነፋስና ውሃው ይታዘዝለታል፣ እርሱ ከልሎ ያሳልፋል፣ እንዳንሰምጥ ግድ ይለዋል። በዙሪያዬ በሚጮኸው እንዳልዋሽ ደግሞም በጩኸት ተውጬ ኃይልህን እንዳልረሳ ዓይኖቼን በአንተ ላይ አድርግልኝ። ደግሞ ኃያል ፈረሶችና ሰረገሎች የተጠናከረ ሰራዊት የከበቡለት አገልጋዩ ብርክ ቢይዘው እረ ተው አትፍራ፣ ከኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ። ዓይኖቹ ቢከፈቱ ቢያዩ በዙሪያው ያለውን የእሳት ፈረስና ሰረገላ ለውድድር የማይቀርም። ለዚህ ነው የደፈርነው በሰልፍ መሃል የተኛ ነው። በወጀብ መሃል ጉዞውን የቀጠል ነው። ደክሞን የበረታ ነው። ዓይኖቻችንን ወደ ላይ አድርገን ነው የተደላደል ነው።